የመድኃኔዓለም የኢየሱስ ክርስቶስ ስም የማይቀድሰው የረከሰ የማይባርከው የተረገመ ነገር ሊኖር አይችልም። ሰው ይበላል አይበላም። ብፁዕ አቡነ ጎርጎሪዎስ የኢትዮጵያ ቤተክርስቲያን ታሪክ ላይ ገልጠውታል። ይሄ በመጀመሪያ እሳቸው ያስቀመጡት እዛ ቦታ ላይ የራሳቸውን አሳብ አይደለም። እኔ ፈረሳይ አባባይ ጣላልኩ። በአጠቃላይ እግዚአብሔር የፈጠረው ፍጥረት ዛሬ በወንጌል በአዲስ ኪዳን ነው ማለት በተፈጥሮ የሚያረክስ ነገር የለም እኮ። እንግዲህ የቀረን የሰው ስጋ መብላት ነው። አህያማ ተበላ አይደል? በአዲስ አበባ ባለፈው አልተበላም? ዘንድሮ እኮ ነው የተበላ የአህያ ስጋ። ይሄ ተበላ ባለፈው ማለት ያየንበት ቀን ነው እንጂ ሲበላ ይኖርበት ብዙ ጊዜ። ለምን አይበላም? አይበላም ያላችሁ ለምን አይበላም? አሳማ ይበላል ያላችሁ ግን መልስ የላችሁ። ይበላል ነው የምትሉት። በልማድ ደግሞ ሰኮናቸው ክፍት ያልሆነ የማያመሰኩ ምናምን የሚባሉትን አሁን ብዙዎቹ ኢትዮጵያውያን አንበላም። ብዙዎቹ ነው እንጂ ኢትዮጵያውያን በሙሉ አላልኩ። ምክንያቱም ብዙ ኢትዮጵያውያን በኦሪት የተከለከሉትን የሚመገቡ አሉ። ኦርቶዶክሶች ሆነው ከእሱ አልፎ እባብ የሚመገቡ አሉ፣ ዘንዶ የሚመገቡ አሉ፣ አዞ የሚመገቡ አሉ። ኢትዮጵያ ውስጥ አሉ። እዚህ እንዲሁ ብዙዎች ባንጠራቸው ይሻላል። አዎ። ስለዚህ ከኦሪቱ የተነሳ በጣም የማይወዷቸው አሉ። መብታቸው። ለምሳሌ ማር ማይልስ አለ። እንትን ብፁዕ አቡነ ጎርጎሪዎስ የኢትዮጵያ ቤተክርስቲያን ታሪክ ላይ ገልጠውታል። ይሄ ማር ማይልስ አለ፣ ወተት ማይጠጣ አለ በተፈጥሮ ስለጠላቸው ነው እንጂ የሚያረጉ ሰው ነው አይደለም። የኢትዮጵያ ቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ ብፁዕ ጎርጎሪዎስ በዝዋይ የነበሩት ቀድመው የዝዋይ ገዳም መምህር፣ የብዙዎች መምህር የነበሩ በጣም ታላቅ አባት አሉ። በረከታቸው በሁላችን ላይ አድሮ ይኑር። እኚህ አባት የጠቀሱትን እንደ ማስረጃ በማድረግ በጣም በተደጋጋሚ ሲነሳ ስለሰማሁ ምንድን ነው የጻፉት? ምንድን ነው ያሉት? በመጀመሪያ እሳቸው ያስቀመጡት እዛ ቦታ ላይ የራሳቸውን አሳብ አይደለም። እዛ ጋር ያስቀመጡት ካቶሊኮች በጠየቁት ጥያቄ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እየነቀፉ እየሰደቡ የኢትዮጵያ ቤተክርስቲያን ኦሪታዊት ናት እያሉ በተናገሩ ጊዜ በሰኔ 23 ቀን 1555 ዳሞት በተባለው ስፍራ በዛ ሰዓት የተጻፈውን የንጉሱን ሃይማኖቱን የገለጠበትን ጽሑፍ ጸሎተ ሃይማኖትን አስቀምጦ ከዛ በኋላ ያስቀመጠውን ጽሑፍ ነው። እዛ ላይ ብፁዕ አቡነ ጎርጎሪዎስ የሚገልጹት። ስለዚህ በምንም አይነት ዛሬ በምድር ላይ የሚያረክስ እንስሳ የሚያረክሱ አዕዋፍ የሉ። ምክንያቱም የመድኃኔዓለም የኢየሱስ ክርስቶስ ስም የማይቀድሰው የረከሰ የማይባርከው የተረገመ ነገር ሊኖር አይችልም። ሰው ይበላል አይበላም? መልስ። ለምን አይበላም? አይበላም ያላችሁ ለምን አይበላም? አሳማ ይበላል ያላችሁ ግን መልስ የላችሁ። ይበላል ነው የምትሉት። አያችሁ፣ ህግና ስርዓት አለው። ኢትዮጵያውያን ምን ሆናችሁ? ስለ አሳማ መብላት፣ ስለ ጅብ መብላት፣ ስለ አህያ መብላት የምናወራበት ሰዓት ነው? ህጉስ ይፈቅዳል? ቤተክርስቲያንስ ትፈቅዳለች? እስቲ ይፈቀዳል የሚል ተማርኩ የሚል ሰው መጥቶ ይናገር። ለአዳም የተከለከለ፣ ለኖህ የተከለከለ በህገ ልቡና፣ ለሙሴ የተከለከለ በህግ የተሰጠው ወነበቦ ወነበቦ እያለ እኮ በዕብራይስጡ 613 በእኛ 572 ወነበቦ
የተሰጠው ትዛዝ ኢትዮጵያን ብሉይ እኮ መመሪያችን ነው የተፈጸመው ተፈጸመዋል ብለን እኮ ዛሬ ድረስ እኮ አይደለም ብሉይ ህገልቡን አንጨምር የምንመረ ሰዎች እኮ ነን አስርቱ ትዛዛት እኮ የብሉይ ናቸው በአዲስ የተሰጠው መሰለ እንዴ ታቦተ ጽዮን እኮ በብሉይ ነው የተሰጠችው እስከ መጨረሻ ድረስ ህጉን የጠበቀ ይድናል ብሎ ነብዩ ሚልኪያስ በመራፍ 4 ለሙሴ አዘዝኩትን በኮሬብ የነገርኩትን ትዛዛት ሁሉ ጠብቁ ያኔ የጽድቅ ጻሃይ ኢየሱስ ይወጣላችኋል ያለው እኮ ያንን ነው እንዴ ቀስ ይያላችሁ ኮዴት ልትሄዱ ነው ኢየሱስ ክርስቶስ በ8 ቀኑ ቤተ ግዝረት በ40 ቀኑ ወደ ቤተ መቅደስ ሄደኮ የብሉይ ህግ እኮ ነው ጋላትያ ምዕራፍ 4 ቁጥር 4 ላይኮ ከህግ በታች የተወለደውን አንድያ ልጅን ላከው ሚለውኮ ይሄኮ ነው ይሄን ሁሉ የሚደመስስ የቤተ ክርስቲያኒቷን ምሰሶ እየነቀነቃችሁ እንደሆነ ታውቃላችሁ ተማርን የምትሉ ሰዎች ናችሁ ይሄ ዩቲዩበሩ ህፃን አይምሮ ሲደርስ ይደርስበታል አያችሁ አንጢያኮስ ምን እንደሰራ ምን እንዳደረገ ስለዚህ የታነቀ ካውሬ ተረፈ ደም የበከተ አትብሉ የሚለው ትዛዝ ከየት እንደመጣ መጀመሪያ ማወቅ ያስፈልጋል በሐዋርያት ሥራ ምዕራፍ 15 ቁጥር 28 ላይ ያለው በዘሌዋውያን ምዕራፍ 17 ቁጥር 14 ላይ ነው ያለው ያህግ ከዛ ነው የተወሰደው ዘሌዋውያን ላይ ነው አይ ብዙ ሰዎች ግን ሆን ብለው የሚቆሙት ነው ዘሌዋውያን ላይ ነው ያለው ዘሌዋውያን ላይ ለኖህ ቀድሞ ለአዳም ያዳም እሺ በግልጽ ስላልተጻፈ ትርጓሜ ውስጥ ስለሆነ አናቀውም በሉ ስለዚህ እግዚአብሔር ለምን ይሄን እንዳዘዘ ለምን ይሄን እንዳለ መመልከት ያስፈልጋል ኢሳይያስን እስቲ ላንብብላችሁ እንዴት ቅዱስ መሆናችሁን አሳማ አይጥ ሌሎች ነገሮችን መብላት እንደሌለባችሁ እንዴት እንደተናገረ ተመልከቱ ኢትዮጵያውያን በነቢያት ትምርት የምናምን በሐዋርያትም ትምርት የምናምን ሐዋርያት እኮ የተናገሩት እኛ እንብላ እኮ አይደለም የሐዋርያት ሥራ እኮ ሲኖዶስ እኮ እኛ እንብላ አይደለም ያሉት የሚበሉትን አንናቃቸው ነው ቀድም እንዳልኳችሁ ግሪኮቹን አንናቃቸው ሮማውያኑን አንናቃቸው አሳማ ትልቁ ምግባቸው ነው ለነሱ መጀመሪያ ይምጡና ነፍሳቸውን ያድኑ ነው ከዛ በኋላ ለጊዜው ይሄን ህግ ሰጠናችሁ ነው ከዛ በኋላ እየተማራችሁ ስትመጡ ተፈጽሙታላችሁ ነው የሐዋርያት ትምርት እኮ ይሄ ነው እንጂ እንብላሚል ትምርት አለን ሐዋርያት ለመሆኑ ስለምግብ ስለራሳቸው አራሉ እኛ ስለምግብም ጊዜ የለንም ብለው አይደለም ለሰባቱ እንዲያቆና ተባካችሁ ለሾሙት ምግብ እስ አርገን አሁን سنነጋገር ራሱ ያሳዝነኛል እውነት ለመናገር አንዳንድ ሰዎች ደግሞ አይሰለቻቸውም እንዴ ሁሉ ጊዜ አሳማ እንደው ካሳማ ጋር ቀበሩኝ ምንድነው ይሄን ያህል የሚያሳዝን ነው ነብዩ ኢሳይያስ በምዕራፍ 65 ቁጥር 4 ላይ የሚናገረውና 66 ላይ የሚናገረውን ላንብብላችሁ 65 4 ላይ ምን ይላል ላልጠየቁኝ ተገለጡ ላልፈለጉኝም ተገኘው በስሜም ያልተጠራውን ህዝብ እነሆኝ አልሁት መልካም ባልሆነው መንገድ አሳባቸውን እየተከተሉ ወደሚሄዱ ወደ አመጸኛ ህዝብ ቀኑን ሁሉ እጆቼን ዘረጋው የህዝብ ዘወትር የሚያስቆጡኝ ናቸው እነርሱ ባትክልት ውስጥ የሚሰው በጡብም ላይ የሚያጥኑ በመቃብርም መካከል የሚቀመጡ ጠንቋዮች ናቸው እነዚህ ሞራ ገላጮች ሲል ነው በሞተ ሰው የሚጠነቁሉ አሉ በስቡ በልቡ በስውር ስፍራ የሚያድሩ የእሪያ ስጋ የሚበሉ ናቸው የረከሰው መረቅ በእቃቸው ውስጥ አለ የረከሰው መረቅ ያሳማ መረቅ የጅም መረቅ ያያ መረቅ አለ እነዚህ ናቸው ያስቆጡኝ ይላል መረጥ መብላት አለ መብላት በልተም እንደምትጠቀመው በዚህ ዘመንም አልንገራችሁ ስጋውንም መተው ነው እውነተኛ ከሆነን ስጋውንም መተው ነው አይደለም 30 ማና ስለጅብናው ኢትዮጵያ እዚህ ደረሰች የኢትዮጵያ ምነት እንደዚህ ሆነ የኢትዮጵያ ልጆች ስለዚህ መነጋገር ጀመሩ ነገ ሊቀጥሉ ነው ታቦት የብሉይ ኪዳን ነው አያስፈልገኝም ቀዳሚን ሰንበት አያስፈልገኝም ሊቀጥል እኮ ነው
ነገሩ ተብሏል። በነገራችን ላይ ወደፊት ደግሞ ይሄም ስለሚገለጥ በየጊዜው እንማረዋለን። ኢሳይያስ 66:3 ላይ ምን ይላል? እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። አሁን ይሄ ማለት መቅደስ አያስፈልገኝም ማለት ነው? በቃሉ እኮ ነው የምትሰናከሉት ብዙዎቻችሁ። እና ይሄ እንዲህ ተብሏል እንደ ጴንጤ ገባችሁ እኮ። ጴንጤዎች እሺ፣ እነሱ ህጋቸው መመሪያቸው ስለሆነ ነው፣ ልክ ናቸው ለነሱ። አንተ ኦርቶዶክሱ ግን መነኩሴው፣ ቄሱ፣ ጳጳሱ፣ ዲያቆኑ፣ መምሩ፣ ዩቲዩበሩ ምንድን ነው የምትለው? አያስፈልግም ይሄ ቃል መቅደስ ሰማይ ዙፋኔ ነው ምድርም የግሬ መረገጫ ናት ብሏልና ምን አይነት ቤት ነው የምትሰሩልኝ ተብሏልና አያስፈልግም እንደሚሉት እንደ ጴንጤዎች እንበል? መቅደስ አያስፈልግም እንበል? የብሉይ ኪዳን ነው ብለን ተጠንቀቁ። ውሃ ሲወስድ እያሳሳቀ ነው ይባላል። ጥንቃቄ ያስፈልጋል። የእግዚአብሔር ቃል እንዲህ ይላል፣ ቁጥር 3 ላይ ያለው ልንገራችሁ። ሲያነጻጽር ንጽጽሩን ተመልከቱት፣ ንጽጽሩን ይዩት። በሬን የሚያርድልኝ ሰውን እንደሚገድል ነው። ጠቦትን የሚሰዋ የውሻን አንገት እንደሚሰብር ነው። የእህልን ቁርባን የሚያቀርብ የእሪያን ደም እንደሚያቀርብ ነው። እጣን የሚያጥን ጣዖትን እንደሚባርክ ነው። እነዚህ የገዛ መንገዳቸውን መረጡ፣ ነፍሳቸውን በርኩሰታቸው ደስ ይላታል። እኔ ደግሞ የተሳለቀባቸውን እመርጣለሁ፣ የፈሩትንም ነገር አመጣባቸዋለሁ። በፊቴ ክፉን ነገር አደረጉ፣ ያልወደድኩትንም መረጡ እንጂ በጠራሁ ጊዜ አልመለሱልኝምና በተናገርኩ ጊዜ አልሰሙኝምና። ይሄን ጽጽር ምንድን ነው? አያችሁ እንዴት እግዚአብሔር እንደሚጠላው? አያችሁ ሌላ ቀርቶ ጸሎታችሁን አልቀበለውም ፋንድያ አድርጌ ፊታችሁ ላይ በትነዋለሁ እናንተ ካህናት እያለ የሚያስጠነቅቅበታል። አልቀበልም ጸሎታችሁን። አሁን ተመልከቱ፣ በሬን የሚሰዋልኝ ሰው እንደሚያርድ ነው። ጠቦትን የሚሰዋልኝ የውሻ አንገት ሰብሮ እንደሚያመጣ ነው። ውሻ ይበላል? ተመልከቱ፣ የእህልን ቁርባን የሚያቀርብልኝ የእሪያን ደም እንደሚያቀርብልኝ። የእህልን ቁርባን እኮ እግዚአብሔር ይወደዋል። የስንዴን እኮ ቁርባን እግዚአብሔር ይወደዋል። ግን ምን አለ? የእሪያን ደም እንደሚያቀርብልኝ ነው አለ። ምን ያህል እንደሚጸየፈው አያችሁ። እግዚአብሔር ጥንቃቄ ያስፈልጋል። በነገራችን ላይ ራእይ ዮሐንስ ላይ ቅዱስ ዮሐንስ በራእዩ የሚያስጠነቅቀውን ልብ ብላችሁ ስሙ። ያ ከብሉይ ኪዳን የመጣ ነውና ይሄን ነገር ዮሐንስ እኮ በሐዋርያት ሲኖዶስ የነበረ እኮ ነው። ያም ያወራው ስለ አሕዛብና ስለ ሕዝብ አሳማ ወይም ደግሞ ሌላ ነገር ስለሚበሉና ስለማይበሉ ሰዎች ነው እንጂ ብሉ አይደለም መልእክቱ። ኢትዮጵያዊ እስራኤላዊ አሳማ አይበላም፣ ጅብ አይበላም፣ አህያ አይበላም፣ ፈረስ አይበላም። ልድገመው፣ ሰው አይበላም። ስጀምር እንዳልኳችሁ ተባልተን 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 ያለቅ ነው። እንግዲህ የቀረን የሰው ስጋ መብላት ነው። አህያማ ተበላ አይደል? በአዲስ አበባ ባለፈው አልተበላም? ዘንድሮ እኮ ነው የተበላ የአህያ ስጋ። ይሄ ተበላ ባለፈው ማለት ያየንበት ቀን ነው እንጂ ሲበላ ይኖርበት ብዙ ጊዜ ሆነ። አህያ በላ የኢትዮጵያ ሰው ማለት ነው። የሰው ስጋም ተበልቷል አይደለም? አዎ የሰው ስጋ ተበልቷል ኢትዮጵያ ውስጥ። እውነታችን ነው። ይሄም የሆነ በዚህ 3-4 ዓመት ውስጥ ነው። እንግዲህ ሰው ከበላን ምንድን ነው የሚቀረን? እንደው እግዚአብሔር ያሳያችሁ። ሰው ከበላን የቀረን ምንድን ነው? ገንዘቡን መብላት ይሁን። ደሃ ጦም እያደረ ነው። አራሲቱ ከተኛችበት ቤት መተኛ ታልቋ እየተሰደደች ነው። በአስር ቀኗ ደም እያፈሰሰች ይሄ ሁሉ ግፍ የሚደረገው ኢትዮጵያ ውስጥ ነው። እንግዲህ በዚህ ልንደነግጥ ይገባል። ሰውዬው ያለውን ሰምታችኋል አይደለም? እግሩን መቶ ጅብ ቆርጣም አረገው። ያኛው ጀግናው ዘራፍ አለ፣ አንተ እንዳታስፈጀኝ ዝም በል የኔ እግር ነው ትተኛ ዝም ብላ አለው። እግሩን ሲበላው ከራሱ እንደሚደርስ ረስቶታል። ይሄ ነገር ነገር ሰው ገሌ ሰው በላ ከተባለ ነገኛን እንደማይበላን ምን ማረጋገጫ አለን? እና እንግዲህ ይሄ የሁሉ ግፍ በውሸት መካሰሱ ስም ማጥፋቱ
ልንገለው ያሰብነው ልናጠፋው ያሰብነውን ሰው አስቀድመን ስም እናወጣለታለን። እኛ አላረግነው ኢትዮጵያ ውስጥ ምናል እንዲሁ የኢትዮጵያ ደጊቱ አገር እንዳለኝ ፓትርያርካችን አንቀን የገደልን እኛ እኮ ነን። ብፁዕ ቅዱስ አቡነ ቴዎፍሎስን አንቀን የገደልን እና አቡነ ባስልዮስን ያጠፋን ንጉሳችን አንቀን የገደልን አዋቂ ሰዎች እንዳይታዘቡን በ66 ዓመተ ምህረት 60 የተማሩ የኢትዮጵያ ሚኒስትሮችን በቁማቸው የረሸን እኛው እኮ ነን። በቁሙ የሰው ልጅ በፔንሳ ጥፍሩ የሚወልቅበት ሀገር ኢትዮጵያ እኮ ነው። ጥፍሩን አንድ ሰው በፔንሳ እየወለቀ ጥርሱ በፔንሳ በግዱ እየወለቀ ይሄ ሁሉ የሚደረገው ኢትዮጵያ ውስጥ ነው፣ የትም አይደለም። ሰዎች ከጉድጓድ ተጥለው ጉንዳን የሚበላቸው ሀገር ኢትዮጵያ ነው በቁማቸው። እንግዲህ ይሄ ሁሉ ግፍ ተደረገ። ይሄ በባልንጀራ ላይ የተደረገው ነው መካሰስ፣ ውሸቱ። አስቀድመ ሲገደሉ የታሰቡ ሰዎች ቀድሞ ስም ይወጣላቸዋል። ስም ከወጣላቸው የሌላቸውን ስም ወይ የውሸት እንዲህ አድርገዋል የሚል ስማቸው ከተጠፋ በኋላ በሳምንቱ ይገደላሉ። ካልሆነም ደግሞ የት እንደሚወሰዱ አይታወቅ። መጀመሪያ ስም ነው የሚወጣላቸው። ይሄ ሁሉ ውሸት። እውነት እግዚአብሔር አይገልጥም? በዚህ ሰማይ እግዚአብሔር የለም? ለሀያላኑት ቢሆን የጉልበታቸውን ማብቂያ አያመጣም? ይሆን ያመጣል። ሁሉንም የገንዘብን ባህርም ከፍሎ ያውቃል፣ የስልጣንን ባህርም ከፍሎ ያውቃል። እግዚአብሔር ሁሉን ይችላል። ሀያላኑን አድቋል። እንኳን የዚህ ዘመን ውሽክሽክ ዘመን የድሮዎቹ ሀያላንም ቢሆን ትቢያ ወርሷቸዋል። አንዱ በደል ይሄ ነው። ምግብ ምናምን አሜሪካን ሀገር ስላለን ይላሉ። አሜሪካን ሀገር በእውነት የሚበላ ምግብ ጠፋ እንዴ? ህፃናት ሄደው ትምህርት ቤት ውስጥ አሳማ ነው የሚቀርበው። የአይሁድ ልጆች 7 ሚሊዮን የአይሁድ ልጆች አሉ አይደል እንዴ? አሜሪካው 7 ሚሊዮን እኮ አይሁድ አለ። አይሁዶች አይበሉም እኮ እነሱ። ሃይማኖታቸው በሃይማኖታቸው አይደለም የማይበሉት፣ በስርዓታቸው ነው። እነሱም በሃይማኖታቸው በመመሪያ ነው፣ በደንብ ነው፣ ሩል ነው፣ ሬጉሌሽን ነው። እዝናት ካልቸር ባህል አይደለም። ሃይማኖት የምንለው እኮ ራሱን የቻለ ነው። ቀኖና የምንለው ራሱን የቻለ ነው። ደንብ የምንለው መመሪያ የምንለው ሬጉሌሽን ጋይዳንስ ደግሞ ራሱን የቻለ። ስለዚህ የሚገርማችሁ 7 ሚሊዮን አይሁድ አለ፣ ስንትና ስንት እስላም አለ። ትምህርት ቤት ሄደን የኢትዮጵያ ልጆች ላይ ብቻ ምንድን ነው እንደዚህ አይነት አስተማሪዎችስ እንዴት ነው ይህን የሚያስተምሩት? ለምንድን ነው እኛ ራሳችንን መጠበቅ ያቃተን? ለምንድን ነው በራችን የተከፈተው? ለምንድን ነው የኢትዮጵያ ቤተክርስቲያን ከሚያፈርሱ ጋር የምንተባበረው? እንዴ በትምህርት ዓለም ውስጥ እኮ የኢትዮጵያ ቤተክርስቲያን ማንም ይምጣ ማንም፣ የፕሮቴስታንት መስራቹ ማርቲን ሉተር እንኳን የኢትዮጵያ ቤተክርስቲያንን ሞዴል ናት እኮ ነው ብሎ የተናገረው። ይሄ ማለት እኮ ከህገ ልቡና ከህገ ኦሪት የመጣችበት ነው። ይሄንን ሂስቶሪካል ባክግራውንድ በደንብ አድርጌ ማስተማር ይገባኛል። አሁን የመጣው አሁን ብሶ የሚያወራው ስለ ምግብ አይደለም። ይቀጥላል እንዴ? የሚቀጥል ነው፣ የሚቆም እንዳይመስላችሁ። ታቦቱ ላይ የሚመጣ ነው፣ ማህሌት ሰዓታቱ ላይ የሚመጣ ነው፣ ቅዳሴው ላይ የሚመጣ ነው። ከዛ እኮ እህል በልተ ሁሉ ግባ የሚባልበት ጊዜ ላይ ይመጣ እኮ ነው። በጣም እጅግ አደገኛ አካሄድ፣ እኔ ቀድሜ ጀምሬ ስለማውቀውና ቀድሞም የተሰናዳሁበት ነገር ስለሆነ ነው የምነግራችሁ። የኢትዮጵያ ቤተክርስቲያን አሁንም በእምነት መሰረቷ ከዓለም ላይ ቀዳሚት ናት። ይህንን ብዙዎች ከዚህ በፊት ሲናገሩ የኖሩት ነው፣ ሲያስተምሩት የኖሩት ነው። እንዴ ከሌላው እምነት ጋር ሁሉ አንድ ነኝ እስከሚባል ድረስ አለቃ አያሌው ይመስሉኛል መይተለመደና ከተኩላ ዝምድና የሚል የጻፉት መይተለመደና ከተኩላ እና ምንድን ነው ትልቁ ነገር ምንድን ነው? ምንድን ነው የምናስተምረው ለትውልዱ ዛሬ? ስለ ስጋው ደሙ ባስተምረው አይሻለኝም እንዴ? አሳማ ብላ፣ አህያ ብላ፣ ጅብ ብላ፣ አንበሳ ብላ ከምለው ዘላለማዊ ህይወት የሚገኝበት የቅዱስ ስጋውንና የክቡር ደሙን ትምህርት አላስተምርም እንዴ? እሱ ነው የሚያስፈልገው። አሁን ደግሞ ወደ ስርዓትም ከመጣን በኢትዮጵያ አይበላም።